سكوار بوقتو يكرر بلاتشو بالمونو لكفتنيا وجه يتدرج النوالو بارات كتموش ميجنيو نواريوش يبهردار ده سي عواسانا شاشمان كتمان واريوش اندقلسوت كزي قدام يتقرار رتا يميك اربو سكوار اهون بكتموش بالمقربو اكونومياوي چگر ياسكتلنو عند كيلوغرام سكوار اسكا امسابر بموتات لمقزات مقدداتشو نمنو نواريوشو مين نگروت يهيتوبيا سكوار كوربوريشن ببكولو بامس فابريكاوش بكان 25 كنتال سكوار يتمرتا بمونو يسكوار اطرات يلبن يميلال بكوربوريشنو كوربوريت كومنيكيشن سراسبت سامي اتو غاشاو ايچلوم باهاگروست يسكوار مرت اطرات سايهون يسرچ چگر نيالو يلالو يسكوار اطرات باگاتماچو كتموچ كسكوار كوربوريشن 32200 كنتال አለ በጅምላ በወቅቱ ግዢ በመፈጸም ማቅረብ ይተበቀበት ነበር ይሁንና ተቋሙ ይህን አላደረገም ሲሉ ተናግረዋል በባህር ዳር ዙሪያ በደሴ አዋሳና ሻሸመኔ ከተሞች ለፍጆታ የሚሆን ስኳር ለማቅረብ አለ በጅምላ ኃላፊነቱን የወሰደ ተቋም ነው ያለ በጅምላ ዋና ስራ አስፈጻሚ ወይዘሮ ሲትራ አሊ ተቋሙ ከስኳር ኮርፖሬሽን ስኳር የሚገዛው በብድር በመሆኑ የ42ኛው ዙር ዳውን ሳይከፍል የ43ኛ ዙር ስኳር እንዲሰጠው ጠይቆ በመከልከሉ ነው በወቅቱ ማድረስ ያልቻልነው ይላሉ አለ በጅምላ የሚተበቀበት እዳ በወቅቱ ከፍሎ ስኳሩን ለህዝብ ማቅረብ ያልቻለው በየከተሞቹ በሚገኝ የተቋሙ መጋዘኖች የነበረ ስኳር ተሸጦ ገንዘቡ በወቅቱ ባለመሰብሰቡ ነው ሲሉም ተናግረዋል አለ በጅምላ ከሶስት ሳምንት በፊት ግዢ በመፈጸም ከመታራ ፍንጫና ወንጂ ስኳር ፋብሪካዎች ማንሳት ያለበትን 32200 ኩንታል ስኳር መኪናዎችን በፍጥነት እንዲገቡ በማድረግ ማንሳት አልጀመረም ነበር አሁን ላይ ግን ተሽከርካሪዎቹ ወደ ፋብሪካዎች ገብተው ስኳር መጫን መጀመራቸውንም ዋና ስራ አስፈጻሚዋ ገልጸዋል ባራቱ ከተሞች ያጋጠመው የስኳር እጥረትም ከነገ ጀምሮ ከፋብሪካዎቹ ወደ አካባቢው በማጓጓዝ እንደሚፈታ ወይዘሮ ሲትራ ገልጸው በቀጣይም ከስርጭቱ ጋር ሊገጥሙ የሚችሉ ችግሮች ከባለድርሻ አካላት ጋር በመነጋገር ለመፍታት እንደሚሰራ ነው የተናገሩት ምንጫችን ኤፍቢሲ ነው።